በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። ስብሐት ለእግዚአብሔር ዘአብጽሐነ እስከ ዛቲ ሰዓት። ሰላም ውድና የተከበራችሁ የሉል እግዚአብሔር ቤተሰቦች፣ የእናቱ የእናታችን የቅድስት ድንግል ማርያም የአስራት የበኩራት የአደራ ልጆች፣ እህት ወንድሞቼ፣ እንደምንሰነበታችሁ እንደምንሰዛ ደረሳችሁ። አሜን። ልዑል አምላካችን ሳይገባን ይገባችኋል ብሎ እንደኛ ኃጢአት ሳይሆን እንደሱ ቸርነት ምሕረት እድሜ ለንስሐ ጨምሮልን ለዚች ሰዓት ወዶና ፈቅዶ ላደረሰን ክብርና ምስጋና አምልኮትና ውዳሴ ዛሬም ዘውትርም ለእርሱ ለልዑል አምላካችን ይሁን። አሜን። ውድ የተከበራችሁ የደግነሽ ሄዶች እናት የዩቲዩብ ቻናል ተከታታይ ጓደኞቼ፣ ዛሬም እንደ ሁሌው ስለምታበረታቱኝ ከጎኔ ስለሆናችሁ ሁሉ ምስጋና ከልብ ነው። እንኳን ለ2015 ዓመተ ምህረት በሰላም አደረሳችሁ አደረሰን። አዲሱን አመት የሰላም የፍቅር የደስታ የብልጽግና የስኬት ያደርግልን። አሜን። ከምንም በላይ ደግሞ ሀገራችንን ሰላም አድርጎ የተሰደዱት ተመልሰው የተራቡት ጠግበው የተራዙት ለብሰው ብቻ እንደ ድሯችን ሰላም ወጥተን የምንገባበት ደስ የሚል አመት እንዲያደርግልን ከልቤ ተመኘው። አሜን። ለሁላችሁም ያሰባችሁት፣ ያቀዳችሁት፣ ያለማችሁት ሁሉ የምትፈጽሙበት የስኬት ዘመን እንዲሆንላችሁ ከልቤ እመኛለሁኝ። ለሁላችንም የስኬት ዘመን ያርግልን። አሜን። እንኳን አደረሳችሁ እያልኩኝ ዛሬ ወደ እናንተ ይዤላችሁ የመጣሁት ለየት ያለ ነገር ነው። ያው ወቅቱን የጠበቀ ነው ብዬ ያሰብኩት ነገር ነው። እንግዲህ በቪዲዮ ጥሩ ነገር ይዤ ለመምጣት አስቤ ነበር፣ ግን ከአንዳንድ ነገሮች ችግር የተነሳ ሳይሳካ ቀርቷል። ነገር ግን በቪዲዮ ባይሳካም እንኳ ከጓደኞቼ ጋር ልመጣ ነበር ያሰብኩት። ያው አይመችም፣ ብዙ ጊዜ ታቅታላችሁ ያለንበት ሁኔታና እኔው በድምጽ መጥቻለሁ ማለት ነው። እኔ ስለ ቋግሜ በእኛ ሀገር እንዴት እንደሆነ ባህሉ፣ እኔ ደግሞ ገጠመኞቼን ላካፍላችሁ፣ እኛ ሀገር ቋግሜን እንዴት እንደምናሳልፍ ከገጠመኞቼ ላጫውታችሁ ነው ጎራ ያልኩት። እናንተም ደግሞ ላይክ፣ ሰብስክራይብ፣ ኮሜንት እያደረጋችሁ እንዲሁም ቪዲዮን አይታችሁ ከተመቻችሁ ደግሞ ሼር እያደረጋችሁ ለሌሎቹ አድርሱልኝ። አመሰግናለሁ። አበባን በሜዳ አበባን በሜዳ የሚያፈካ ዘመንን ዘመን የሚተካ የሚለውጥ በጋ ክረምትን እግዚአብሔር ይመስገን፣ እግዚአብሔር ይመስገን። ወራትን በክረምት አሰናድቶ አሮጌውን ዘመን አሰናብቶ ፀሐይን ሲያወጣ በጊዜያቱ ድንቅ ነው እግዚአብሔር ለፍጥረቱ፣ ድንቅ ነው እግዚአብሔር ለፍጥረቱ። ሰማይን በደመናት አልብሶ ምድርን በነጠብጣብ አርሶ ልምላሜን የሰራ በጊዜያቱ መጋቢ ነው አምላክ ለፍጥረቱ። አበቦች በተራራ ሲያበሩ አዕዋፍ ለክብሩ ሲዘምሩ ፀሐይም በሰማይ ስትወጣ ደስ አለን አዲስ ዓመት ሲመጣ፣ ደስ አለን አዲስ ዓመት ሲመጣ። አሜን። እሺ፣ ከዚህ በመቀጠል እንግዲህ ሶስት ማረሳቸው በልጅነት እድሜ ማለትም በዚህ በቋግሜ ወቅት በሀገራችን ጥምቀትን እንደዚህ ቋግሜን ወንዝ ላይ ወይም ደግሞ በሰፈራችን ስናሳልፍ ምን ይመስል ነበር የሚለውን ገጠመኝን አካፍላችኋለሁ። አብራችሁ ይቆዩ በድጋሚ። እሺ ተወዳጆች፣ እንግዲህ ከብዙ ጥቂቱን ድሮ ቋግሜን ስናከብር ምን አይነት ገጠመኝ ነበረኝ የሚለውን አካፍላችኋለሁ። ይህ በቪዲዮ ላይ የምታዩት አልባሳት በእኛ አካባቢ የሚለበስ የባህል አልባሳታችን ነው። ደስ አይልም? አያምርም? ይች አርቲስት እንግዲህ እኛ ሀገር ሄዳ ይህንን ማስታወቂያ ሰርታለች። በጣም ደስ ያለኝ እውነት ለመናገር። ወደ እኛ አካባቢ ስትመጡ ደግሞ ይህን የባህል አልባሳት አልብሼ ቀበላችኋለሁ ማለት ነው። እሺ እሺ፣ ወደ ገጠመኝ አልፋለሁ። እንደው ጊዜ ስለሚገድበን ቀንጨብ እያደረግኩ አጫውታችኋለሁ እንጂ ስለ ቋግሜ ላውራ ካልኩኝ አይደለም ሰዓት ቀናት ራሱ አይበቃኝም ማለት ትችላላችሁ። እና ከአብሮ አደግ ጓደኞቼ ጋር መተን በቪዲዮ ዘና ፈታ ልናደርጋቸው አስበን ነበር፣ ግን አልተሳካም። ያው የማዳም ቤት ብዙ ነገሮችን ይከለክልናል ማለት ይቻላል። እና በቪዲዮ ልንመጣ ምናምን ነበረ፣ ግን ከኢንተርኔትም ከምንም አንጻር ያው እኔ በድምጽ መጥቻለሁ ማለት ነው። ወደ ገደለው ልግባላችሁ። እኛ አካባቢ በጣም ለየት ያለ ነው የቋግሜ ላይፍ ማለት ነው።
አንዳንድ ልጆችን ስለ እነሱ አካባቢ የቋግሜ ላይፍ ስጠይቃቸው እንደኛ አይሆንም። ስለዚህ እኛ አካባቢ ለየት ያለ ነው። በቃ ቁጥር አንድ ማለት ትችላላችሁ። እኛ አካባቢ ሙሉ ሌሊቱን አንተኛም። እነዚህ የምታዩቸውን ልጃገረዶች ስንዞር ስንጨፍር ነው የምናድረው። ባህር ሄደን ከዛ እንዋኛለን ምናምን ነገር እና በዚህ መሀል ግን እኔ የገጠሙኝን ነገሮች አካፍላችኋለሁ። እና ድሮ ልጅ እያለሁ ነው ድሮ እያልኩ ላውራቸው ያው ድሮና ዘንድሮ እና ድሮ አንዴ ነው እና በልጅነታችን ነው። ያው እዚህ የሚያዳምጡ ጓደኞቼ ማሉ አብሮ አደጎቼ እና አንዴ ሌሊት ነው እና እኛ አካባቢ ሮንድ የሚባሉ አሉ። እነዚህ ሰፈር የሚጠብቁት ሌባ ምናምን ስላለ እነሱን የሚጠብቁ ምናምን አሉ አይደለ? እና እነሱ ይዞራሉ። እነሱ እኛን ካዩን በጎማ ነው የሚደበድቡን፣ ሌባ ጎማ በሚባለው ማለት ነው። ስለዚህ እነሱ ድምጻቸውን ስንሰማ፣ የእነሱን ኮሽታ ስንሰማ እኛ ሩጠን ነው የምናመልጠው፣ እንደ ጉድ ነው የምንሮጠው። እና ሀገራችን ደግሞ ሳማ በጣም ነው የሚበቅለው። ይህ ሳማ የሚገረፍበት ህጻናቶች የሚገረፉበት ሳማ ማለት ነው። እሱ በክረምት በተለይ በጣም ነው የሚበቅለው እኛ ጋር እና በቤታችን ጓሮ ለጓሮ እንደዚህ ራሱ አይቀርም። በጣም ነው የሚበቅለው። ስለዚህ የትም ተራምዳችሁ በየትም ሄዳችሁ እጃችሁን እግራችሁን ነው የሚያቃጥላችሁ የሚለበልባችሁ ማለት ነው። ሳማ ይሄ የነገርኳችሁ ቅጠል በጣም ነው የሚያቃጥለው። ስለዛ ሮንዶቹ ሲያራውጡን ዘለን እንደዚህ አይነት ነገር ውስጥ ነው የምንገባው። ከነሱ ዱላ ያ ስለሚያሻልን ማለት ነው። ግን ያም በጣም ነው የሚያቃጥለው። የምታውቁት ትኖራላችሁ እና ድምጻቸውን ስንሰማ የሆነ ጊዜ ስንሰማ መጡብን መጡብን በማለት እኔ እዛው ከሰፈር አራቅንም እና እዚህ አሁን አንድ የምታዳምጠ ጓደኛለች እነሱ ቤት ከበሩ ስር ቁጭ ቁጭ አልን ማለት ነው። ድምጻችንን ሲሰሙ እንዳይመጡብን ጸጥ ብለን ቁጭ አለና ከበሩ ጀርባ ላይ ነበር ነው የተቀመጥኩት እና የአንዷ ጓደኛዬ ታላቅ ወንድም ሌባ መስሎት እኛ ድምጽ አናሰማም እነዛ ሮንዶቹን ስለምንፈራ ማለት ነው። ስለዚህ እሱ ከውስጥ ስለሆነ ሌባ መስሎት ስለታማ ነገር ይዞ በጀርባዬ እንደዚህ ሲያንኮሻኩሽ ከዛን በቃ በስመ አብ ወወልድ ወመንፈስ ቅዱስ ይሰቀጥጠኛል ብሞትስ እያልኩ ማለት ነው አሁን ድረስ እና የዛኔ ደንግጬ ውሃ ብዬ ጩሄ አመለጥኩ ማለት ነው። አመለጥም እሱም ሌባ ያው እሱም ሌባ ስለመሰለው ነው። ምክንያቱም እኛ ድምጽ አናሰማም ሮንዶቹ ይዘው እንዳይደበድቡን ማለት ነው። ሴት ወንድ አይባልም። ሁሉም ሰው የተገኘው ይገረፋል፣ ይደበደባል በሌባ ጎማ ማለት ነው። ያንን ለማምለጥ እንግዲህ እኔ የዛን ቀን ያችን ነገር አረሳትም ማለት ነው። ስለታማ ነገር እስካሁን ድረስ ፈራለሁ፣ አልወድም። ያው የሚወደው አለ ብዬ ሳይሆን ስቅጥጥ ነው የሚለኝ። እሺ ወደ ሁለተኛው ገጠመኝን ልሄድላችሁ። እሱ ደግሞ ያው ወደ ጉርምስና እየሄድኩ ባለውበት ጊዜ ነው እና እንደዚሁ የቋቅሜ ጊዜ ነው። እነዚህ ሶስት ገጠመኞች የማካፍላችሁ በተለያየ አመታት የገጠሙ ገጠመኞች ናቸው። ይሄ አሁን ያጫወትኳችሁ ገጠመኝ በጣም ህፃን እያለው ነው እና ይሄ ሁለተኛው ደግሞ በጉርምስና አካባቢ ነው እና ይሄ ሁለተኛው የምነግራችሁ ደግሞ እንደዚህ ስንዞር ተነስተን ስንጨፍር ስንዞር ዋይንተን ስንመለስ የምንሞቀው እንጨትም ሆነ ጫማም ሆነ ምንም ነገር የመኪና ጎማም ሆነ ምናምን በቃ ምንም ነገር አይቀረንም። ከማንም ግቢ ይሁን ከማንም ቤት እንወስዳለን። በር ላይ በቋግሜ ሰዓት እኛ ሀገር እቃ አይቀመጥም። ረስቶ እቃ ያስቀመጠ የራሱ ጉዳይ ነው። እንጀራ እንኳን ውጭ ላይ የሚጋግሩ ኩልቻ ምናምን አስቀምጠው ከሆነ እንሰብረዋለን። የሚሰበር ከሆነ እንሰብራለን። የሚወሰድ ከሆነ እንወስደዋለን። እንደዚህ የሚቃጠል ነገር ከሆነ እንወስዳለን፣ እናጠራቅማለን። ልክ ዋይንተን ስንመለስ ከበን ነው የምንሞቀው። እዛ ወንዶችም ሲዞሩ በዚያ አካባቢ ከመጡ ከኛ ጋር ይሞቃሉ ማለት ነው እና እንደዛ ስንዞር እቃ ስንሰበስብ ምናምን እንጨት ምናምን ባህር ዛፍ ስንጎትት ምናምን አድረን አሁን ለቤት ተብሎ የተሰበሰበ ነገር ካለ ያን ሁሉ እንወስዳለን እና እንደዛ ስናደርግ አድረን ከዛ ልንዋኝ ሄድ ልነጋጋ ሲል ማለት ነው። የምንዋኘው ደግሞ ባህር ዛፍ ያለበት ውስጥ ነው ባህሩ የምንዋኝበት እና ከሆነ ቦታ ላይ እንደዚህ ከከፍታ ላይ ወደ ታች ነው እየዘለን የምንዋኘው እና ንጋት አካባቢ ነው፣ ግን ጨለማ ነው፣ አንተያይም። ያው እየነጋ ነው፣ ግን አንተያይም። ሰዓቱ እየነጋ ቢሆንም ግን ብዙም አንተያይም። ላይን እንትን አላለም፣ ገና አልተያየም ነበርና ስለዛ ከዛ ከከፍታ ቦታ ላይ እየዘለን ወደ ባህሩ እየገባን ነው የምንዋኘው። ተመልሰን እየወጣን እንደገና እየተመለስን እየገባን ነው የምንዋኘው እና
ከዛ እኔም እንደዛ ሳደርግ ቆይቼ የሆነ ሰዓት ላይ ልክ ከዛ ከፍታው ላይ ዘልዬ ወደ ውስጥ ስገባ ወደ ባህሩ ወደ ሾለቆ ነው የገባሁት። ክረምት ስለሚሆን ውሃው ሁሉ ይሞላል። እነዚህ እንትኖች ጎድጓዳ ቦታዎች ምናምን ሁሉ ይሞላል አይደል ውሃው። ስለዚህ እኔ ጎድጓዳ ውስጥ ነው የገባሁት። በጭንቅላቴ ተዘግዝቄ እዛ ውስጥ ገብቻለሁ። እና ያው ሁሉም መንቦጫ አረቅ ስለሆነ የት ገባ የት እነሱ ማያውቁ፣ ከብዛታችን አንጻር ድምጻችን በጣም ብዙ ነው። እና ከዛ እንግዲህ እግዚአብሔር አትርፎኝ ባፍና ባፍንጫዬ ውሃ ገብቶ ብንስል ከዛ ውስጥ ነበርኩኝ። እና እውነት ለመናገር ዋና አልችልም፣ ግን እስካሁን ድረስ ዋና እንድዋኝ ብባል እድሉ ቢሰጠኝ አልዋኝም። በጣም ነው የምፈራው ማለት ነው። ጠባሳ ጥሎብኝ ሄዷል። ባፍና ባፍንጫ ያስቡት እንግዲህ። አይኔ ሁሉ ፈጦ ነበረና ያን ቀን አረሳውም። እንግዲህ ሰው እኮ ባህር ውስጥም ይሞታል፣ በስለት ወቅቶ ይሞታል። እና እነዚህ ነገሮችን አለፍኩ ማለት ነው እንግዲህ በቋቅሜ ጊዜ። ሶስተኛው ገጠመኝን ደግሞ ልንገራችሁ። አሁን እሱ ደግሞ ቅርብ ጊዜ ነው፣ 2000 ምናምን አካባቢ ቅርብ ጊዜ ነው። እና እንደዚህ እንዞራለን አልኳችሁ፣ እቃ እናነሳሳለን ከየሰፈሩ። ና እቃ እያነሳን ልክ አንዲት እቃ ስታነሳ አንዲት ትይዛለች፣ አንዲት ከዛኛው ሰፈር ካነሳች አንዲት ከዛኛው፣ አንቺ አሁን ከዚኛው አንሺ፣ አንቺ ያንን አንሺ እንበባላለን። እና ልክ ጓደኞች እቃ ሲያነሱ ቆይተው የኔ ተራ ደረሰ። የሆነ ቦታ ደረስን ማለት ነው። እና ይህንን አንቺ አንሺ አሉኝ። እሺ አልኩኝ እና ያንን እቃ ላነሳ ከዛም እሺ አልኩኝ። አሁን ነው እሱ ቅርብ ጊዜ ትልቁ ነን ነው እና እሺ አልኩኝ እና ያንን እቃ የኔ ተራ ስለነበረ ማንሳቱ ካገኘን ግን ሁላችንም ነው የምናነሳው። ግን አንዳንዴ ስንዞር የሆነ እቃ እንትን ካል ቅድም ነው ያስቼ ለአሁን አንቺ አንሺው እንበባላለን። እና ልክ የሆነ ቦታ ላይ ይሄን አንቺ አንሺው ሲሉኝ እሺ ብዬ ላስቲክ ነው እንግዲህ ይሄ ከማዳበሪያው ውስጥ ያለ ላስቲክ አለ አይደለ? እሱ ነው። እሱ ደግሞ እንዴት ነው ብትሉኝ አሁን በእኛ አካባቢ ክረምት ሲሆን ከገጠር ክምር የተከመረ ኩበት እንገዛለን። ሁሉም የከተማው ሕዝብ ይገዛል፣ አቅሙ የፈቀደ ማለት ነው። ያውም ዳቦ ይጋገራል፣ እንጀራ ይጋገራል። ክረምት ስለሆነ አብዛኛውን ጊዜ ማብሰያ እንጨቶች አይገኝም አይደለ? ስለዚህ ሰው ገዝቶ ነው የሚያስቀምጠው። ና ያችም ሴትዮ በሯ ላይ የገዛችው የተከመረ ኩበት ነበረ። እና ክረምት ስለሆነ ከላዩ ላይ ላስቲክ አልብሳ ማዳበሪያ ደረባበት ምን ብላበት ከላዩ ላይ ደግሞ ድንጋይ ጭናበታለች፣ ረብርባበታለች እንዳይናድ ማለት ነው። እኛ የፈለግነው ክምሩን ኩበት አይደለም፣ ላስቲኩንና ማዳበሪያውን የፈለግነው። እና ድንጋይ ከላዩ ላይ መረብረቡን አላየሁትም። ስለዛ ምንድን ነው ላስቲኩንና ማዳበሪያውን ይዤ ከክምሩ ላይ ላውርደው እንዲስጎትት ድንጋዩ ነው በቃ በላይ ላይ የተደፋው። ድንጋዩ እንዳለ ወደፊቴ ነው የመጣው። ና ላስቲኩና ማዳበሪያውን በእጅም ወጭጭ ይዤ እንዲህ ስስበው ሲገለበጥ ድንጋዩ እዛ ዋይ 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 ያልንና ስንጮ ኩበቱ እንዳለ ተበረገዘ እንዳለ የተከመረው ኩበት ማለት ነው። ከዚያ ነፍሴን አውጭ ሩጫ እኮ ነው በቃ። ሌሊቱ ሙሉ እንሮጣለን። አንደኛ ሮንድ ስናይ እንሮጣለን፣ ሁለተኛ እንደዚህ እቃ ስናነሳ ባለቤቶቹ ደረሱብን አልደረሱብን ብለን ስለምንፈራ እንሮጣለን። እና ማረሳው ነገር ምንድን ነው አንዱ ከዚህ መሀል ማረሳው አንዱ ምንድን ነው ደግሞ ኩበቱ ሲናድብን ማለት ነው። የተከመረ ኩበት ሲናድ ማዳበሪያውንም ላስቲኩንም ጥለ ነው ሮጥን በቃ ነፍሴን አውጭ ሮጥን በቃ ጉጉጉጉጉን ያለ እንዳለ ሲናድ ማለት ነው የተከመረው። ና ስንሮጥ የንብረቱ ባለቤት የሆነችው ልጅ የባለቤቱ ልጅ ተከትላን ፋስ ምሳር ነው የሚባላል መጥረቢያ ምሳር ይዛ ተከትለን እየሮጠች ነበረ። ምክንያቱም ማንም ሰው አይተኛም፣ እኛ ስለምንዘፍን ድምጻችን አያስተኛም። እዚያኛም የተሰጠን አንድ ክፍል ቤት ነበረ። ሩጠን ሄደን ዘለን እዛ ገባን። ልክ ከመግባታችን መጣች እሷ። ማነው በዚህ ያለፍ? ማነው? ወንዶች ናቸው ሴቶች ወይስ እናንተ ናችሁ? ምናምን ስትል አረ ማርያምን እኛ አይደለንም፣ አረ ማርያምን አልናት። ማን ነው ኩበቱን የናደው? ማን ነው ማዳበሪውና ላስቲኩን ለማውረድ ሲል ኩበቱን የናደው? ምናምን ስትል መጥረቢያ ይዛ እና እኛም ደግሞ አረ ማርያምን እኛ አይደለንም ብለን ምለን ተገዝተን አመለጥን። እንግዲህ አስቡት፣ ከአንዴም ሶስት ጊዜ በጣም የማይረሳ ነገር አሳልፍ ያለ የመጀመሪያው ከስለት፣ ሁለተኛው ደግሞ ከባህር፣ ሶስተኛው ደግሞ እንግዲህ ድንጋዩ ተንዶ ላይ ላይ ሊወድቅ ሁሉ ደርሶ ነበር። እና እግዚአብሔር ይመስገን ይህን ይመስላል። ስለተከታተላችሁ አመሰግናለሁ። ባባ እያመት ሰው ይበለን። አዲስ ነፍስን አንባ